ሰላም ሰላም የዩቲዩብ ቻናል ላይ ተከታታዮች እንዴት ናችሁ? እንኳን ወደ በላይ ቴክ የዩቲዩብ ቻናል በሰላም መጣችሁ። በላይ ነኝ። በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ነገሮችን ቀለል ባለ መንገድ ለእናንተ ለማሳየት እሞክራለሁ። እለት ተዕለት በምናደርገው እንቅስቃሴ ውስጥ የሚጠቅሙንን የቴክኖሎጂ ውጤቶችን ቀለል ባለ መንገድ ረድቱት አድርጌ ለማስረዳት እሞክራለሁ። ለዛሬ ይዤላችሁ የመጣሁት አንድ የሞባይል አፕሊኬሽን ነው። ብዙ ጊዜ ስልካችን ላይ የፓወር በተኑ ወይንም ሎክ ስክሪኑ የተበላሸብን ሰዎች ካለን ያንን የሎክ ስክሪን በተን የሚተካ አፕሊኬሽን ነው ማሳያችሁ ማለት ነው። መጀመሪያ ፕሌይ ስቶር ላይ እንሄድና አፕሊኬሽኑን ዳውንሎድ እናደርጋለን። ሎክ ስክሪን አፕ ብለን ሰርች እናደርጋለን። ከዛ ከሚመጡልን አማራጮች ውስጥ ወርታችን እንወርድና እዚህ ጋር የምታዩት እቺኛዋ ሎክ ስክሪን አፕ የምትለዋን እቺ ክብ ያረኩባትን አፕሊኬሽን 4.1 ሬት ያላትን ወደ 1 ሚሊዮን ዳውንሎድ አላት። እሷን ዳውንሎድ እናደርጋለን ማለት ነው። ከፍታታለሁ። ከዛም በኋላ ዳውንሎድ ለዋለሁ ማለት ነው። ኢንስቶል ለዋለሁ። በጣም ትንሽዬ ሳይዝ ሜጋባይት ስለሆነ ቶሎ ያወርድልኛል። ከዛም በኋላ ኦፕን ለዋለሁ ማለት ነው። ስትከፍቱት እንደዚህ ነው የሚመጣላችሁ። ከዛ ምንድነው የምታደርጉት? አፕሊኬሽኑን ጭናችሁ ጨርሳችኋል። ከከፈታችሁት በኋላ ሴቲንጉን የምናስተካክለው እዚህ አፕሊኬሽን ውስጥ አይደለም። የቀፏችን ሴቲንግ ውስጥ እንገባና አሁን አፕሊኬሽኑ ተጭኗል። እዚህ ጋር ያዋለው ያው እዚህ ጋር መጥቷል። እንደምታዩት አፕሊኬሽኑ ስልኬ ላይ ጭኖታል ማለት ነው። እዚህ ጋር ያው ስልኬ ላይ ተጭኗል። ምንድነው ማረጋው? ሁሉ ጊዜ ፊት ለፊት ላይ እንዲመጣልኝ ስለመፈልግ እዚህ ጋር ወስደውና ትጎትቱትና እዚህ ጋር ሆሙ ላይ ታምጡታላችሁ ማለት ሁሉ ጊዜ ስልኬን መዝጋት በፈለኩ ቁጥር ነክቼ ለመዝጋት እንዲመቸኝ እዚህ ጋር አረጋዋለሁ ማለት ነው ፊት ለፊት ላይ። ከዛ ቀጣዩ ስራችን ምንድነው የሚሆነው? ሴቲንግ ውስጥ እንገባለን። የስልካችን ሴቲንግ ውስጥ ከዛ ሴቲንግ ውስጥ ከገባን በኋላ ሰርች ማድረጊያ ቦታ አለ እዚህ ጋር ሎክ ስክሪን ብዬ ሰርች አደርጋለሁ። ይሄ የስልኬ ማለት ነው። የስልኬ ሎክ ስክሪን ብዬ ሰርች እለዋለሁ። ሰርች ሳደርግ እንደዚህ ብዙ አማራጮች ይመጡልኛል። የናንተ እንደ ስልካችሁ ሞዴል አይነት አንድ ቦታ ወይ ሁለት ቦታ ሊሆን ይችላል የሚመጣው። እኛ የምንፈልገው ሎክ ስክሪን ብሎ አዲሽናል ሴቲንግ ምናምን ያለው እቺኛው ማለት ነው። እዚህ ጋር ሎክ ስክሪን ብሎ አዲሽናል ሴቲንግ አክሴሲቢሊቲ ሎክ ስክሪን የሚል አማራጮች ያሉትን እሱን ነካዋለሁ ማለት ነው። ከዛ እሱን ስነካው እንደዚህ አክሴሲቢሊቲ የሚል አለ። እቺን ኦፍ ነው አሁን ኦፍ ነው ያለችው። ኦን አረጋታለሁ ማለት ነው። ኦን ሳረጋት እንደዚህ ዲያሎግ ሜሴጅ ያመጣልኛል። the service will be performs these actions ብሎ አማራጮችን ያመጣልኛል ማለት ይሄን አቬለብል ካረጋችሁት እነዚህ ሰርቪሶችን አክሰስ ያደርጋል፣ አክሽኖችን ቴክ ያደርጋል አፕሊኬሽኑ ብሎ ሜሴጅ ያመጣልኛል። ኦኬ እለዋለሁ ማለት ነው። ከዛ ኦኬ ሳረገው ይሄው እንደምታዩት እዚህ ጋር ኦን ሆነ ማለት ነው አክሴሲቢሊቲ የሚለው። ከዛ ከዚህ ውስጥ ወጣለሁ። አሁን አፕሊኬሽኑን በመነካ ሰዓት ስክሪኔ ሎክ ይሆናል ማለት ነው። እቺን አፕሊኬሽን በመነካ ሰዓት እዚህ ጋር አምጥቻታለሁ። እዚህ ጋር እንደምታዩት አምጥቻለሁ። እሱን በመነካ ሰዓት ስክሪኔ ምንድነው ይጣፋል ማለት እንደ የፓወር በተናችሁን አክሽን እዚህ ጋር ይወስዳል አፕሊኬሽኑ። ፓወር በተናችሁ ባይሰራም አሁን ነካውት ጠፋ ማለት ነው፣ ይጨልማል። ለመክፈት ስትፈልጉ ነው አሁን አሻራ ምናምን የሚጠቀም ስልክ ከሆነ በአሻራ ተከፍቱታላችሁ ማለት ነው። ወይንም ደግሞ እኔ አሁን በአሻራ ነው የከፈትኩት። ምናልባት የእናንተ ስልክ ደግሞ ፊንገር ፕሪንት የማይኖረው ከሆነ ምን ማድረግ ትችላላችሁ? ከዘጋ ነው በኋላ ሁለት ጊዜ ስክሪናችሁን በመንካት ደብል ታብ ማለት ነው ቶሎ ሁለት ታች በማድረግ ስክሪኑን እንዲበራ ማድረግ ትችላላችሁ ስክሪናችሁ። ከዛ ከበራ በኋላ ፓተርናችሁን አስገብታችሁ መክፈት ማለት ነው። እንደዛ አድርጋችሁ መክፈት ትችላላችሁ። ይሄን ደብል ታቡን ምን ውስጥ ነው የምታገኙት? ኢኔብል ማድረግ ከፈለጋችሁ
ያው አሁን እዚህ ጋር አያችሁ ደብል ታብ በየሰርች ሳደርግ ደብል ታብ ስክሪን ቱ ዌክ ይላል። ሁለቴ ስክሪኑን ስነካው ስክሪኑ ይምጣ እንደማለት ነው ማለት ነው። ይሄንን እቺ እዚህ ጋር መታየት ኦን መሆን አለባት ማለት ነው። እናንተ ጋር ምናልባት እንደ የስልኩ ሞዴል የተለያየ ቦታ ላይ ሊኖር ይችላል። ፈልጉ እቺን ኦን ማድረግ አለባችሁ። ሁለቴ ሎክ ካረገ በኋላ ደብል ታብ በምታደርጉ ሰዓት ስክሪኑ ይነሳል ማለት ነው። አሁን ይሄ ኦን ከሆነ ምን እንደምታደርጉት መዝጋት ስትፈልጉ ስክሪኑን ትነኩታላችሁ፣ ይጠፋል። ስክሪኑ ጨለማ። ሁለት ጊዜ ስክሪናችሁን ስትነኩ ደግሞ ይበራል። ከዛ እንደዚህ ያደርጋችሁ ፓተርናችሁን ማስገባት ነው። ከዛ ስልክ ተከፈተ ማለት ነው። ምንም አይነት የፓወር በተኑ ቢበላሽም ፓወር በተን የሚሰራውን ስራ አፕሊኬሽን ጭናችሁ መጠቀም ትችላላችሁ። ስክሪናችሁንም ደግሞ ዌክ ማድረግ ከፈለጋችሁ በደብል ታብ ዌክ ማድረግ ትችላላችሁ ማለት ነው። የፓወር በተናችሁ በተለያየ ምክንያት የተበላሸባችሁ ሰዎች ይሄን አፕሊኬሽን ጭናችሁ መጠቀም ትችላላችሁ ያለምንም ችግር ማለት ነው። ስለተከታተላችሁኝ አመሰግናለሁ። የበላይ ቴክ ዩቲዩብ ቻናል ሰብስክራይብ ማድረግ እንዳትረሱ። ላይክ አርጉ፣ ሼር አርጉ፣ ኮመንት አርጉ። ምን እናስተካክል፣ ምን አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ኮመንት ላይ ጻፉልኝ። የአፕሊኬሽኑን አድራሻም ደግሞ ሊንክ ላይ አስቀምጥላችሁ፣ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። አመሰግናለሁ። ደህና